የህዝብ ተወካዮች ምክር ቤት በዛሬው መደበኛ ስብሰባው ከተመለከታቸው ጉዳዮች ውስጥ የምክር ቤቱን ቋሚ ኮሚቴዎች አደረጃጀት ተግባርና ኃላፊነት ለመወሰን የቀረበው የውሳኔ ሀሳብ አንዱ ነው። የአስፈጻሚ አካላትን እግር በእግር እየተከታተለና እየገመገመ ለምክር ቤቱ ሪፖርት የሚያደርገው ይህ አደረጃጀት 11 የቋሚ ኮሚቴዎች እንዲኖሩት የሚያደርግ ነው። 22 ሚኒስቴር መስሪያ ቤቶችን ጨምሮ ተጠሪ ተቋማትን የሚከታተሉ ቋሚ ኮሚቴዎች ሰብሳቢና ምክትል ሰብሳቢን ጨምሮ ከ9 እስከ 13 አባላት እንዲኖሩት ያዛል። በ13ቱ ስራዎችን መስራት እንችላለን። በ13 ሰው ይህ ሁሉ ስራ ራሱን ችሎ መቆም የሚችሉ ናቸው። ባለ ጤና አለ፣ ባህል አለ፣ ስፖርት ተብሎ እንደዚህ ተጠቀሰውን እነዚህ በራሳቸው አንዳንዱ እንኳን የሚከብድ ነገር ስለመሰለኝ መደራረብ እንዲያው ስራውን በአግባቡ እንሰራዋለን ወይ ኢፌክቲቭስ ይሆናል ወይ? እኛ ከስራው ባህሪ አኳያ ቋሚ ኮሚቴዎቹ በዚህ መልኩ ንዑሳን ኮሚቴዎች ቢኖሩን ይሻላል ብለው እንዲያቀርቡ ነው የፈለግነው። ለአስተባባሪ ኮሚቴ ላይ ያቀርባሉ። ስራውን በንዑስ ኮሚቴ 3 እና 4 ሰው ሆነው በንዑስ ኮሚቴ እንዲመሩ ማድረግ ይቻላል። በዛ መልኩ ቢመሩት ውጤታማ ይሆናል ነው። ይሄ በዚህ መልኩ የምንመራው ስለሆነ ኮሚቴዎቹ ንዑሳን ኮሚቴዎች በራሳቸው አደራጅተው ስራዎችን እንዲመሩ ይደረጋል ማለት ነው። በምክር ቤቱ ከአሜሪካ እስከ ህንድ፣ ከቱርክ እስከ ኬንያ ያሉ ሀገራት ምክር ቤቶች ተሞክሮን በማሳያነት በማቅረብ የቋሚ ኮሚቴዎች ብዛት ከ11 በላይ መሆን እንደሚገባቸውና ቢቻል ሁሉም የምክር ቤት አባላት አስፈጻሚውን አካል መከታተል ላይ እንዲያተኩሩ እድል የሚፈጥር ሊሆን ይገባል ተብሏል። በተነሳው ሀሳብ ላይ እንደ አስፈላጊነቱ የኮሚቴ አባላት ሊካተት የሚችልበት እድል እንዳለም ተነስቷል። በጣም ኮምፒተንት የሆኑ ብዙ ልምድ ያላቸው ሰዎች ነው ያሉበት። ይህንን ኃይል ካልተጠቀም ፍረስትሬትድ ነው የምናሆነው እና ኮሚቴ ቁጥር ወስነን ያሉት ሚኒስትሮች 22 ናቸው። ወደ 11 ለግማሽ የዛ ግማሽ ሰው ኃይል አላነሰም። ብዙ ኮምፕተንት የሆኑ ሰዎች አሉ በየሙያው እነሱን መጠቀም መቻል አለብን እና የቀረበው ቁጥር በጣም አነስተኛ ነው። ቢያንስ በአስፈጻሚው አካል በ22 መሆን አለበት። ስራውን አንድን ለማድረግ በጣም መቸገራችንን አይተን በጋራ ገምግመን በወቅቱ የነበረው ቋሚ ኮሚቴ ሪፖርት እያንዳንዱም አቅርቧል። ሪፖርት አቅርቦ አይተን ቋሚ ኮሚቴ የሚደራጀው አካል በደንብ ስራውን ውጤታማ በሆነ መልኩ ማኔጅ የሚያደርግ ኃይል መሆኑን ብናረጋግጥ ይሻላል። አንደኛ። ሁለተኛ፣ ከዚህ በመነሳት ፕሮፌሰር የተከበሩ ፕሮፌሰር ቅድም እንዳነሱት ተጨማሪ ሰው ካስፈለገ ተጨማሪ ሰው እየወሰን ብንጨምር ይሻላል። አሁን ለስራ መጀመሪያ 13 አባላት ያሉት ኮሚቴ ማክሲማም ብናደራጅ፣ ከዛ አንድ አንቀጽ እዚህ ጋር መጨረሻ ላይ ያልተካተተ ያየሁት ተነጋግረን የነበረው መጨረሻ ላይ የመሸጋገሪያ ድንጋጌ ላይ የምክር ቤቱ አጠቃላይ አመራር የበላይ አመራር እያየ አማካሪ ኮሚቴው እያየ ተጨማሪ ቋሚ ኮሚቴ አባላትን ሊያካትት ይችላል የሚል አንድ አንቀጽ እዚህ መግባት አለበት። ሌላው የዘንድሮ ምክር ቤት በብዙ ሙያ ዘርፍ አቅም ያላቸው አባላት እንዳለው ተመላክቷል። ይህን አቅም መጠቀም የሚቻለው አንዱ በአደረጃጀት ነው። አደረጃጀቱም በዚህ ልክ ታሳቢ መደረግ አለበት የሚሉ ሀሳቦች ተንሸራሽረዋል። እዚህ ቤት ውስጥ ከመቶ ምናምን በላይ ፒኤችዲስ አሉ። ዞስ ፒኤችዲስ አር ዲፍረንት ዲሲፕሊነሪ ስፔሻሊቲያቸው የተለያየ ነው። እዚህም ደግሞ ሲመጡ ስንመጣ አስተዋጽኦ እናደርጋለን ነው። ይሄ አስተዋጽኦ ማድረግ ደግሞ ይሄንን ሜዳ ይሄንን ኮንዲዩሲቭ ኢንቫይሮንመንት ተጠቅመን እውቀታችንን ያካበትነውን ኢምፖርት ያደረግነውን ለዚህ ህዝብ አስተዋጽኦ እናደርጋለን ነው እና እያንዳንዳችን በቅንነት የምናገለግልበት ቦታ 110 እኮ ማለት ለ11 ኮሚቴ ዊች ኢዝ ሞር ዛን 10 ፒኤችዲ እንደማለት ነው። ስለዚህ ያንንም ታሳቢ ማድረጉ መልካም ነው ላለው የትኛውም ስራ ማንንም የምክር ቤት አባል ዲስካሬጅ እንደ ዋናው እኛ እኮ ውጤታማ እንድንሆን የስራ መነሳሳት የስራ ፍላጎት እስካለ ድረስ የስራ ፍላጎት ያለው የስራ መነሳሳት ያለው በዚህ መልኩ ቢሰማራ በዚህ መልኩ እሰራለሁ የሚል ሰው ያለበትን ቦታ ላይ ማሰማራትማ ግዴታም አለብን። ደግሞም ውጤቱም ደግሞ ለሀገራችን ለጋራ ጥቅም ስለሆነ ለህዝባችን ጥቅም ስለሆነ በዚህ የተበረታታ ሁኔታ ውስጥ እንሰራለን ብዬ ነው ማስበው። የመከላከያና የደህንነት ጉዳዮች ቋሚ ኮሚቴ መኖር አልነበረበትም ወይ? ምክንያቱም መከላከያን በእኔ እምነት የቋሚ ኮሚቴዎቹ ተግባር ቁጥጥርና ክትትል ብቻ ሳይሆን የተፈጠሩ ችግሮችንም እያዩ እየደገፉ መሄድ ነው አንዱ። ስለሆነም መከላከያ ውስጥ ያሉ ችግሮችንም አብሮ ለመደገፍ አውቆ ለመደገፍ እንዲቻል የመከላከያና ደህንነት ቋሚ ኮሚቴዎች
መኖር ነበረበት ብዬ ነው ማስበው። የውጪ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ይሄ ስራ ይከታተላል። ቀደም ሲል በነበረው ምክር ቤትም ይሄ ቋሚ ኮሚቴ ነበር ይሄን ስራ የሚከታተል። ስለዚህ ስራውን የሚከታተል ቋሚ ኮሚቴ ተፈጥሮለታል። ይሄ የሆነው ባለፈው 3 አመት ነው። ከዛ በፊትማ እነዚህ ተቋማት የሚታዩም አልነበረ። የሚታዩ ተቋማትም ስላልነበሩ አዋጃቸውን ጭምር ነው ያሻሻለው። አዋጃቸውን ጭምር አሻሽለን ነው የኛ ቋሚ ኮሚቴ መከላከያንም የደህንነት ተቋማትን ገብቶ ስራውን እንዲከታተል። በተለይ ምስጢራዊ የሆኑ ጉዳዮች የተለየ ሀገር ደህንነት ጉዳዮች እንደተጠበቁ ሆኖ ግን በዋና ዋና መሰረታዊ ጉዳዮች ላይ የኛ ቋሚ ኮሚቴዎች ክትትል እንዲያደርጉ ይደረጋል። ሪፖርት ይቀርባል። ተቋማቱም እዚህ መጥተው ሪፖርት ያቀርባሉ። በቋሚ ኮሚቴ ሊመሩ የሚገቡ የተለያዩ ሚኒስቴሮችና ተጠሪ ተቋማት ራሳቸውን መቻል አለባቸው የሚል ጥያቄም ተነስቶ ነበር። የውሳኔ ሐሳቡ የተዘጋጀው ሰፊ ዝግጅት ተደርጎበት ሲሆን ሀብትና አቅምን አቀናጅቶ መጠቀምን ታሳቢ ተደርጓል ነው የተባለው። የሰው ኃይልን ሀብትን አቀናጅተን መጠቀም እንድንችል ይላል። ይህን ታሳቢ ያደርጋል። የሰው ኃይላችንን አቀናጅተን እንጠቀማለን። ሀብትንም አቀናጅተን በደንብ እንጠቀማለን። የሚናበቡ ተቋማት በተለይ አንድ ስራ ተጀምሮ አንድ ቦታ አያልቅም። ስለዚህ የሚናበቡ ተቋማት ቅንጅት የሚጠይቅ ስራ ያለባቸው ተቋማት አንድ ላይ አድርጎ ቋሚ ኮሚቴው ክትትል ቢያደርግ ለመጠየቅም ይመቸዋል። የውሳኔ ሐሳቡ በአብላጫ ድምፅ ከጸደቀ በኋላ ለእያንዳንዱ ቋሚ ኮሚቴ ሰብሳቢና ምክትል ሰብሳቢ እንዲሁም አባላቶች ተሰይመውለታል።